ራስህን ፍቀህ ከትውልድ መሃል አንተ ሰው በድፍረት ምነው ተበልተሃል። ሰልጥነህ በፍቅር አብረህ እንደመኖር አማረህ ልዩነት ብቻ መደናቆር። በእውነት ከዚህ ቃል ውጪ የሆነ ሰው ማን ነው? ማርያምም አለች፣ ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነው እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድ ትውልድ ይኖራል። በክንዱ ኃይልን አደረገ፣ ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችንም ከዙፋናቸው አዋርዷል፣ ትሑታንም ከፍ ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል፣ ባለጠጎችንም ባዶ እጃቸውን ሰዷል። ለአባቶቻችን እንደ ተናገረው ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤል ብላቴናውን ረድቷል። ታስተምረኛለህ በእንባ ሰላም፣ በጥበብ አርመህ ሰሞኔን ባለም። ጥልቁን አሳለፍከኝ የሞትን ከተማ፣ ሕይወትህን ሰጥተህ ደምህ እየደማ። እልፍ አእላፍ ብድር አቅም የማይመልሰው ወደህ ሰጥተኸኛል መስቀል ማኅተም ነው። በዚያ ቀራንዮ በመከራ ዳገት እኔ ነኝ በልብህ የተፈለግኩበት። ሁሉ ላንተ ባንተ ኤልሻዳይ ሁሉን ቻይ ሰው ሆነህ ታይተሃል ኢየሩሳሌም ላይ። ታስተምረኛለህ በእንባ ሰላም፣ ታስተምረኛለህ በእንባ ሰላም። በጥበብ አርመህ ሰው መሆን ባለም፣ ታስተምረኛለህ በእንባ ሰላም፣ ታስተምረኛለህ በእንባ ሰላም። በጥበብ አርመህ በሰው መሆን ዓለም፣ ጥልቁን አሳለፍከኝ የሞትን ከተማ፣ ጥልቁን አሳለፍከኝ የሞትን ከተማ። ሕይወትህን ሰጥተህ ደምህ እየደማ፣ እልፍ አእላፍ ብድር አቅሜን አይመልሰው፣ እልፍ አእላፍ ብድር አቅም የማይመልሰው። ወደህ ሰጥተኸኛል መስቀል ማኅተም ነው፣ ወደህ ሰጥተኸኛል መስቀል ማኅተም ነው። በዚያ ቀራንዮ በመከራ ዳገት እኔ ነኝ በልብህ የተፈለግኩበት። ሁሉ ላንተ ባንተ ኤልሻዳይ ሁሉን ቻይ ሰው ሆነህ ታይተሃል በኢየሩሳሌም ላይ። ታስተምረኛለህ በእንባ ሰላም፣ በጥበብ አርመህ በሰው መሆን ዓለም። ጥልቁን አሳለፍከኝ የሞትን ከተማ፣ ሕይወትህን ሰጥተህ ደምህ እየደማ። እልፍ አእላፍ ብድር አቅም የማይመልሰው ወደህ ሰጥተኸኛል መስቀል ማኅተም ነው። በዚያ ቀራንዮ በመከራ ዳገት እኔ ነኝ በልብህ የተፈለግኩበት። ሁሉ ላንተ ባንተ ኤልሻዳይ ሁሉን ቻይ ሰው ሆነህ ታይተሃል ኢየሩሳሌም ላይ። እግዚአብሔር ይመስገን። ጠፍ ሆነብኝ ልቤ አልበቃም ለወንጌል፣ ዘር እያደረቀ በሕይወት አራቀኝ ከመስቀል። ተመልሼ ስሸሽ በኤማውስ መንገድ፣ ዓይኖቼ ታውረው በነዋይ በጨለማ ስሄድ፣ ከኋላዬ ደርሶ እግዚአብሔር ተከፍቶልኝ ሰማይ፣ ከመንደር አወጣኝ በሕይወት ከሞት እንቅልፍ ላይ። ምን አደነቆረው እንደዚህ የጆሮዬን ታምቡር፣ አድርጎ እንዳይሰማ የእውነት ቃል ከፍቅር። ወዶኛ ለገደብ ውድ ልጄ ብሎ ሲመጣ ካራያም፣ ለድንግል ሆኖ የነገሥታት ንጉሥ በኢየሩሳሌም። ምን አደነቆረኝ ለእውነት ድምፁን አልሰማው፣ ምን አደነቆረኝ እንደዚህ የጆሮዬን ታምቡር፣ አድርጎ እንዳይሰማ የእውነት ቃል ከፍቅር።
ወዶኝ ያለ ገደብ ውድ ልጅ ብሎ ቢመጣ ካርያም ለድንግል ልጅ ሆኖ የነገሥታት ንጉሥ በኢየሩሳሌም ለምን አልሰማለኝ እንዲህ ደነቆርሁ በጣም። ሰላም ከቆምክበት አንግል አንተ የቱጋ ነህ? ስለ ማዳን ሰብከህ መግደል የሆነብህ ጉድ እኮ ነው። በሃይማኖት ቆመን በክህደት የኖርን ስንት ፎቶግራፍ አስከሬኖች አለን። እንደ ሰው በገሃድ እንደ አውሬ በስውር ጸሎተኛ መስለን ጠራን ስመ እግዚአብሔር። የበግ ለምድ ለብሰን የተኩላዎች መንጋ በአባትነት ደብተር ስንከትብ እርግማን ዋጋ ጥበብ ነው እያለን ስንዞር ሥራ ስር ፍለጋ ዘመናት አለፉ ማዳን አስጠልቶን ለመግደል ስንተጋ። ያሳዝናል። አይውድ መብላትና ማምላት ልዩነት ሳይገባው ሰው በላ ይላሉ ራሳቸው በልተው።